እሷ ያለችው የሌለች በጣም ታማኝ ነበረች። ትናንትና እዚህ ሰው በቃውቱ አመልኩስ የማላቁ እሷ እዚህ ጫካ ውስጥ እዚህ ጎሮ ውስጥ ወድቃ ሳልታኛ ሆኑ ለታኝተ ነበረች። ከዚህ በኋላ ጎዱ ጎሮ የሚያምሰው አለ ብሎ ሌዱ ስተንበይ ከዛ እዚህ ጫካ ውስጥ ማለቃምተ ሌዱ ትረት እንደ ጸለይልክ ልጅቶ ማታ በሰላምታኝተ አድራ ዲና አለች። ስለዚህ እግዚአብሔር ይመስገን አለች። ሰፈር ምን ጋይዘን ተይተው ሱናም ግዜ ተቁም ስታቦርስታ ሸጨን ተራ ደስታ ማገር ድረስ ፈርምን ታይተው ሹባ አብይ ተቁም ተብሽ ስቱ የረሽ ጋለት ደስና አሜን አሺ ዶንት ሹናም ርፋቆ ግዜ የረሽ ጋለት ደስና አሜን ፈከት ለጋይስ ቢዛ ፈንደ ኩጨ ተቦ ጉሺ ዶንታ ተማይስ ኮታል
ይሽ ያርተ ይዘው ይዞና ታርታ ነው ያ ይስተባክኝ ተከስሰን ባበል ስታጨታ የረሽን ጋላት ይወስደ የረግ ደግስ ኮታንታ ኩቸ ያንታን ደሙሉ ባቦሎ ታኩቻይ ፍና ነው ና ካርገ የረሽን ጋላት ይፈትና ታኩቸ እንደንዲ በቃንዲ በገጀም ተራስከን ባይኩ ማገር በሙሉ ገሽን ካፍታ አሸን ተራቱ የረሽን ጋላት ይፈትና ያ ቱገሽን ባቀስ ማለባይስ ሰጣ ታትስ ኩቹ ወየሮ ኦገ ፈበደስ ሲርክ ፖርስስ ኮጉሱ ኩቹ ነው ቶይለስ ፖርስ ያ ማይ አት ወንስ ጋንሶ ወይ ወየረስ ኢየሱስ ቸግስታ ሲያሳስ ኮበ ኤስ ማካ ካለ የረሶ ቸስኩ የረሽን ጋላት ይፈትና ወጨቴ ተምሽዋን ተነሽ ኡኩቻ ኡቸሬ ታሞት ወንስ ፖጊ ካፈቲ ያጊ አኩ ይስከነባ ባያ ጉባሽ ከንስከኔ ዶን ማካ ቤተሰ ዶን ማካ ማስተቡሽ ታናቁሽ አፈርንጋት ኮንሽ አይተሰ ኡሽ ሶይ ወስተቡሽ ወስተንጆ ከት ተገደደ ለተን ዶሶ ወገብሪን ተራን ከይሰስ ማኔርተ አፈር ጋይተ ባውሽ አይጋ የስማክሽ ዶይ ማንቡር ከስከታተ ይተቡሽ የረሽን ጋላት ይፈትና አሜን ኩቹ ኩስከን ባይስከኔ ከስኩ ማካ ማስን ኮተሽ ታቶ የረሽን ጋላት ይፈትና አሜን ተኩቻንት ያስነ ኡፕያ ቀርበ የረገ ደከስ የስማር በተኩቻይ ፍኔስ ማርበ ኮምተን የስናይ ከንግስኩ ባቃ የሱስ ማቆማስ የስመኒ አፈርኩ ካሻትን ያነስ የስመ ተናምን ያነስ ባኒ አፈርኩ የረሽን ጋላት ይፈትና አሜን አጀውት ሙለጌታ እንጂ ነበር አይታቸው አሰርኩ እንደውም ኪችን አጥባ ፋገተው ዳጅ ኪችን ማመር ገብት ሲታተው ንኩች ቤት ባሰና አጋርታ ጋለት ነውኩ የረሽን ጋለት ወስደት አንተ ታቱ ፎርማታ ደስምሳ ዲሲ ቃይ እንተ በየቀ ቃይ ስለሽት ነው ተንዲ ማመር ድረሽን ታጠርጋ ወጥም ባበር ሲያቀን ተታንጀረጋ አንተ ታና ተተባቀረ ከታ ምሳቴያ ኤስማታባ ትንኩር ብሽዱ የረሽን ጋለት ወየሮ አደረ ማጻፋ ፉጉሽን ስታባ ነንስ ንገ ፕሮግራማ ነንስ ኮገነ ማይስ ከተነዳይ እስነነ ታማይት ዝበታ ሚስተ ከፍ ዝበተነ ማጠበስ ታቢያትን ኡሽታ ንጋለፈ ማከተው ወየሮ ስለተቢያት ጋላቶ ሽሽ ወንደንታራይትስ ወየሪ እንደክስስ ወሽንዴር ማከ አሜን ማቸናሽ ፕሮግያን ዶፖውስከ ማስተውሽ ይርገት ወደያን ተፖውስከ የየረስ ጋላት ፈትና አሜን ወደይ ዝውተ ተፖውስከ አንተና ንደ ሙሽከናስ ጋካን ጋልባታ ሳይማንሳ አሰተ ያንዲ ፎስኩ ኦም ቶም ጋልበተ ሰርጎበ እስ ጋልበተ ሰርጎበ ማንቶ ያቆብ አሜን ኢየሱስ ያድና አሜን እንግዲህ ሳትራንትና ስትመጣ እንግዲህ ታካላችሁ አይደል ኦነ ሁብዝ ደቆን አደ እኔ የጠምቃይ ቤተሰብ እንደዚህ ብዙ ነገር እግዚአብሔር ሲናገር ነበር ያጣይሳ የራኝ ሲስኩ ምንድን ነው አለች? የነሽ ሲያመመኝ ነበር አኩበት ሲሄድ ሲመለስ ከዚህ በኋላ ታክሞ ረፍ ይሰጠኝ ነበር አሁን ሁለት ወር ሙሉ የሚሆን እጅ ምንም አለቀሰቀሰም ታሞኝ በጣም ያቸግረኝ ነበር ትናንትና ቸርች መጥቼ ከዚህ በኋላ ውሃ በሚቀዘበት ሰዓት ባለመተዳደርሽ ውሃ መጠጫ ብር የለኝም ምን አደርጋለሁ እጅ ምኮ ያመመኝ ነው ምንም ነገር ልያላቸው ይህንን ይጠንጉን ማቀባል ቸለም ብዬ ለባለቤት እግዚአብሔርን አላቀምን ብዬ ለባለቤት ስነገር እንደዚያ ትበይ እግዚአብሔር ያቅሻልና ተስፋሽም አትቁረጭ ብሎ ባለቤት ስነገር ማጥጫ ይቁመ ባለበት ሰዓት ቀኞች የሚያምም ሰው ካለ ሽምጣ ተብሎ ለቤው ስነገር ማጥጫ እጁ ላይ ጭኖ ጸልሎበት ዛሬ እጄ አድሬ ጠዋት እስቲ ይህንን እጅ ቸክ ማድረግ አለበኝ ብዬ እጄ እንጨቱን ለቅዬ ሰበርኩኝ ምንም አይልኛል የታመመ እጅ ተጸልዮ በማለዳ እንጨት ሲሰብር አይገርም መልእክት አለኝ እዚህ ከተማ ላይ ጌታ ነው ምስክሬ ማንም ሊቋቋመው የማይችል ወደ ቤት ይገባል ያስቆመው የማይችል የእግዚአብሔር ኃይል ወደ ቤት ይገባል ለዘመናት ተበላሽቶ የተቀመጠ ነገር በኢየሱስ እንዳስተካከለ
የእግዚአብሔር እጅ ነው። ለጌታ ጀምጀም የራታካው ያፖስኩስታ ይብረታ ገዛይ ንየሽ አተር ጓኩሽ አተር አትሽንገ ተማኩ ያሜት አትሽ ፎግስኩ ዮሙማኬ ማኩ አታኑ ዋት ጋላት የራት ማኩ አሜን ዶ አፈም ሙፍቃደም ፍሪዲን አትስኩዳ የሬስ የረጋት በንሳ ታይጋላትስኩ አሜን የሬዳፕሮስ ማኩ አሜን ሃዮን ማታስ አትሽ የራፈሽን ታፎስሽን ታይደርጉ ሃጣፋጉ አትሽ ጋፉ ጋምሱሽ ካንሰራ ፈን ፎግስ ፎግስ ማይስኩ ቢያም ታጋምሰ ማንሳ አትሽ አይገርታው ታቃችሽ ተሞልቃሽ ስስስ ይሳ ታተኩሹ ታምጾኩ ታምጾኩ ስሶሶ ምንም የማካ አንጋኔታቱ አይሹ ባባተና ፈስ ባባተና አጋጣንጅሽ ከዳንጅሽር ጉጣንሻው አይሹ ካን የሮስ እንደተካው ኢብራይል እንደስኩ ገፋን ካቲያፋን ፈቱ ስለገባትስ ፎግስ የዘጋ አፍ ጉባኤ ጋፍ የሮስ ነኔ ስተጋላት ነ ተማኩ ጋላት የራት ማክ ሶስን ሶጣ ሜ ተጃማ ቀስስ ኩበ አይስስ ሱርቃ ቀበ ኩንታ የርስተጋላት ንስኩ አታ የነሰና አሰባገዝ ተውሰም ተይና ወሶ ጋላት ንንሹ ጋላታው ሰ የራት ማክ ቃማሺ አፍቱስ አርባም የርጎን ተተመንተስ ኩማንዛ ኩንታ ታጋ ኬታ ጋባቢ ታባና ደንጾፉ አ ሱርምስስቲ አምካን አና ይማናተማን አራጮን ማኩሲ ሚያጋፋ በርሰናቲ ወኩንቲ ሞተረ ማቁም ባና አጀባሲ ያየገሲው ማይታማይቱ የራቶ ባኩ የርበት ማከማኩ ከሲማን ያየ የማሽራ አትሻንጋይ ዶተማኩ አትሻንጋይቱ የርንጋላት ያትማ አዘወኩንቲ አሽማ ታጾፋ ጉሹካ ንስናም ጋየገሲው ይማን የሮ ኢበር ባጊናም አድሳለስቲ አሳቴ ቃማወስሱስስ ነይባቅሳ ሶያም ሰላም ነነያ ተጉሽ ንስ ዶጋላትነ ተማን የሮስ ኢበር ባጊናም አጥንጋ ታሪካሴ ዩዛቴስ በቃታይ ጋላትስኮ የረቲ ክስስኮሽ አንደግደር ማከይ ባወስ የሺ ወንዙ ዘማን ካይጎዳ የሮን ታላን ካይጎዳ ይም ይሳም ሶጋ ማኪን ጊዞን ታላን ካይጎዳ ይዛ ጉዌሺ ታሪያ ካሜራ ነቀቴ ማኪ ዋጋ በትልስናሽ ከነ የነጣት ከዚህ በፊት ያመመኝ ነበር። ከዚህ በኋላ አንድ ነው ዳራን ይባል አገልግሎት ነበር። ከሱ ወርጀ ሳጻልይ ኦቶ ዲኖ ነበር። ከዚህ በኋላ አረ አምስ ጀሚያደር የነጣት በቃ ማመመኝ ምንም የኔ ነው ማቆ ራሱ ከተተ ለማደረግ አቁም አነሰኝ ነበር። በቃ መቀመጥ ማቻልኩ ምንም ማቻልኩ በቃ ተገርኩት ነበርኩ። አሁን ትናንትና አቶ እኔ ቸርቹ ላይ አንዲ መልክ አይቻለሁ ምንድነው ያየት መልክ ምንድነው ብዬ ባለበት ስጣያት አንዲ ቃየ የሚያመር ውበት ያለ ቃጫ አጫ ነቢ በመስ ሞት ታጅበ መቶ እኛን ቸርች ሲያገለገል አይቻለሁ ብዙ ታምር ሲሰራ አይቻለሁ ብሎ ባለበት ስነገር ከዚህ በኋላ በቃ እንዲኮ አለ በተከሰተ ተናገር ቢሆን ነበርኩኝ። አሁን ባለበት እንደናገረው ትምጡ ላይ ስመጣ ሶየ
ጨኑ መልካ ለውቅ አይኑ አይቻ እኔ አልሰማም ስካውን ድረስ ምን እንደምትል ግን ተፈውሻለሁ ያለች እንደሆነ በመንፈስ ዝም ብለ ይገባል አይደለ ምን ነው ያለችው አሞኝ ነበር ባቡግ በሽኮይ አይደለ እንደዛ አይደለች እሰ ማይስከን ኢየሱስ ጌታ አሜን ደስ አይልም ቋንቋ ሰጣችሁ አይደለ እናንተ ቋንቋ ነው ያለችው እ ምን ነው ያለችው ትላንትና አንተና ጅባይ እስከ ድረስ ሂጄ ነበር እስከ ሳምንት ድረስ ግን ወገበይ ላይ ግን በጣም አሞኝ ተጨንቀ ትላንትና የሚያማቸው ነው ስለይ መጥቼ ተጸልየ ተፈውሻለሁ አቦ ለጌታ ይሄ እንደዚህ አይነት ጭብጨባ በደንብ አጨብጭ በደንብ ማታ ጸለይኩላት ተፈውሳ ዛሬ መሰከረች አንተሰከሙስ መጽኩዳ እዚህ ፒያጻና ወይታታ ያክምጥ ሰነ ትላንትና ነገር ያለ አይተሽ አይቶ እኔጋ በላን ዱቤት ምጥይል እሱም ቢጥራከ ቆኒ ካይጎይ ጮና አሜን በላንተ አሜን ዱቤ ሱቅ ላይ ነው ያለው ዱቤኛ ጋር አይሰራም ቢጥሪ ሱቅ ደስበይ የኛ ኢየሱስ እጅ በእጅ ነው ይሰራ አሜን ደግሙና አሜን በሉ አሜን እሱ ይሰራል በሉ ይሰራ ደግሙና ይሰራል በሉ ይሰራ እሳ ማታ ያማማት ነበር የመጣችው ተጸልየውላ ተፈውሳ አሁን ተመሰከረች አሁን ደግሞ ይጸልየላል ማታ ተመሰከራል አሜን ስማኝ መልእክት እንዴ ተጠምዘሶ ከመትነነ መልእክት አለኝ ስማኝ ወስደም ስማኝ አንዳንድ ሰዎች ማጥላሲ አሁን ከዚህ በፊት ለአንዳንድ ሰው አሻፈረ የሚደወለው ከዚህ ደበርቅ ነው አይደለ አሻይታውስ ደበርቅ ሰረ ከደበርቅ ብቻ ነው የሚደወለው ደበርቅ ብቻ ነው የሚደወለው ከዚህ ከተማ ብቻ ነው የሚደወለው ከማን ነው የሚተወርልህ? አማርሰንም ዳውስ ከሚዛን ነው የሚተወርልህ? ሚዛንስ ዳውስኩ ከዛሬ ጀምሮ ወንታን ጋራንጊ ከውጭ እንድትተወርልህ ሰላም አሜን ከምና አሜን በላሜን አሜን ያን መልክ ታለይ አንድን ሰው ውድ የሚያደርግ የእግዚአብሔር ኃይል ወደ ቤት ይመጣ አሜን ጀሮስ ግን ደግከት ያርት በቃ አሜን አሜን በላንተ አሜን እሺ ማሚ እሱ ምን ነው ይድን አርፈ ተሬ ወመን ካለተ ተወርሰ ትላንትና ነብዩ ከጸለለኝ በኋላ እግሬም ወገቤም ሁሉ ጠፋ በሰላም ተንቻ አድርያለሁ እግዚአብሔር ይመስገን ነው ማለት አሜን ይችላል ኢየሱስ ይችላል ያው ለኔ ቋንቋ ሊሳን ነው የሚመስለኝ ግን ያው እንዴ አንቺ ማታ ነበርሽ ለይሶከምስተኔ ኦ ማይ ጉድነስ ነይ አቤት እኔ እዚህ ሀገር ሰው ለጌታ ጭብጨባ አይሰጥም አራ ይገባ እሺ አሜን የሮስማቴ የሪካራተስማቴ አሜን እሱ ወይሶከናይ ነኝ እንዴ ታይቲ ባክስ ወንጀል ባፒያትሽ ባዲግሽ ያቱ ካዳፍ ድርስማቴ ቆንጂ አተተበርበ አንገበርገን ፈሽካ ታፉሚ ስንራታ ፈሽካ አሽንታ ቱጣጓና ኡቸራሽ ግታቶባና ኬስኪ ታጋ ኡቸጓና ሾነታ ደበጋ ኡቸራሽ ባና ቤቸን ተበገስኩ ካዘረባቱን ስትረሰን ተበገስኩ አኩም ታም አኩም ያካርጎ ዶተሪ አክርሽ ኒየለም ባጉንሳም ሰርተነማ ቶማም ሽሽካትና ተኪያ ዳትካትና ተኪያ ካያበ ተሰተሽ ሽንካራ ተውሲ ሱበት ማ አያ ለ
ለጌታ በደም እኔ ይገባኛል ኢየሱስ ጌታ ነው አሜን ኢየሱስ ይጣተ አሜን በማርያም እንደዚህ ነው የምትለው ትላንትና የታመማቸው ነው ሲባል እዛ ከሰዎቹ መሃል ተቀልቀየ ነበር እኔ እስከ ዶክተር ድረስ ጄ በሐኪም ያልተቻለልኝ ትላንትና ይሄ እግሬና ይሄን ፓርት በሙሉ ያመመኝ የነበረኝ ትላንትና ከጸለይክልኝ በኋላ ሂጄ በሰላም አረፈለ አለከሰኝ ምንም አላለኝም አላመኝም እግዚአብሔር ይመስገን ዶክተር የተረጋገጠ አዎ ሐኪም ጄ ያልተቻለልኝ ነው ስለዚህ እንደዛው የታመማችሁ ዛሬ ተጸለያችሁ ተፈወሳላችሁ እመኑ ነው Oh my goodness, oh my goodness. Hallelujah. Amen. Amen. Oh. Yeros make. Amen. Yerana tas make. Amen. Yos nakai nega shamet zita to gomchari. Alo, mis shale kaisis. Yistayeka. Akum mamamasn akum beshes yeriskusn am tsartane mai tsangatisawushun omdni to buguskinatsi undin tsokeyman atot tsokugreshin yos ndakai tsuti bogu tsokun yerebaka iskaje kariskusn tamir chashin yegarat mitner dostas tutawane ndi yisti mitn shin tsartane mati mitisku yersi kanas yaratnde ene ko mezi sawach meyarut misikernet bicha yemes yone yesabeku imeselin አረ ጭሁና ድገሙና አሜን በሉ አሜን ይሁን እጂ ሰላም ነው አይደለ እጃችሁ ሰላም ነው ትናል ጋጨብት ብለ ጌታ ሃሌሉያ ማካና ክርስቲያን ከእግሬ ውስጥ ነው ያመኝ የነበረው ስለዚህ ነብይ መጥቶ ወደ እግሬ ላይ እጁን ጭኖ ከጸለልኝ በኋላ ተላንተና በሰላም አድሬያለሁ አለከሰኝም ስለዚህ እናንተ እመኑ ወደ ዶክተር አለንብየ አስቤ ነበር እግዚአብሔር ተረሰለኝ ነው ማይ ጋድ ሃሌሉያ ሃሌሉያ ነግራለ ይጠለሻይን ባኖ የማትችለው ነይ አክንሰርጉስ ሐከም የማይችለው ሐከም ያክንሰርጉስ በአራት ንጥብ የተዘከው ኦደ ነጥብም ይንጹፍ ነው አይቻልም የተባለ ጉዳይ አክንሰርጉ መስው ጉዳይ ለይሁዳ አንበሳ ለኢየሱስ ይቻላል አሜን እንግዲያው ዛሬ ለተንበል እንግዲያው ዛሬ ለናገርል እቺን ዘርጋና ወሰደው አሜን ከዛሬ ጀምሮ ወደ ተነገረ በረከት መግባት ይሆናል አሜን ከዛሬ ጀምሮ አይቻልም የተባለ ነገር በኢየሱስም ተከፈተ አሜን እግዚአብሔር ባንተ ጉዳይ ላይ ጣልቃ ገብቷል አሜን እንደዚህ አወዛውዝና ወሰድኩኝ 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 ወሰርኩ ወሰአወዛውዝና ወሰርኩ ወሰርኩ ሆነልኝ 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 ረከተ ረከት ያረባሳ ዲራባራዶስ አሜን አሜን እነሱም አራቱንም ማታ ጸልየን ነበር በመንፈስ ቅዱስ ጌታ ተናገረኝና ልክ ጸልየናቸው ተፈወሱ አሁን ተራው ደግሞ የናንተ ነው አሜን ነው አሜን ስለ ጌታ አጀብጁ በደም ደስ ብሏችሁ? አዎ። ደስ ብሏችሁ? አዎ።